የተጣለበትን እምነት ወደ ጎን በመተው የስርቆት ወንጀል ፈጽሟል የተባለ የጥበቃ ሰራተኛ ከአራት ግብር ጋር ተያዘ ሳጅን አዳነ ደስታ ተጨማሪ ዘገባ አለው ተጠርጣሪ የስርቆት ወንጀሉን የፈጸመው በለሚኩራ ክፍለ ከተማ ወረዳ 3 አያት አካባቢ ከሚገኝ አንድ ፈርኒቸር ቤት በጥበቃ ስራ ተቀጥሮ ከሚሰራበት ነው አቶ ብሩክ ታጊ በሉ የግል ተበዳይ ሲሆኑ ተጠርጣሪውን የለምንም በእምነት ንብረታቸው እንዲጠብቅ እንደቀጠሩትና በሌሉበት ግምቱ ከ1 ሚሊዮን ብር በላይ የሚገመን ንብረት ሰርቆ መሰወሩን ተናግረዋል ቤቱን የሚጠብቅ በጥበቃነት ወደ አራት አመት ገደማ ያህል ያገለገለ የኛው ሰራተኛ ምን ነው እንደ ቤተሰብ ቤተሰብ ነው ሰው ነው እዛው ቤት ሰርተን ከነ ልጁ ከሚስቱ ጋር አብሮ የሚኖር ሁለት ልጆች አሉት በዚህ ልክ የምናምነው ሰው ነው የወሰደው ማሽነሪዎች ነው ልሶች ሶች የምንላቸውን የእንጨት መስሪያ ማሽኖች ናቸው እነዚህ በአይነታቸው በጣም ብዙ የሆኑ ዋጋቸው ውድ የሆነ ግምታቸው ወደ 15 ሚሊዮን ብር የሚሆን ንብረት ነው የዘረፈው የበሻሌ አካባቢ ፖሊስ ጣቢያ ወንጀርምን ማሪ ሳጅን መልካም አሰፋ እንደገለጹት የሚጠብቀውን ንብረት ሰርቆ አራት አባሪዎቹ ቤ በመሸሸግ ተሰውሮ እንደነበረ በመግለጽ በተደረገ ምርመራ ግብረ አበሮቹን ከነ የግዝቢቱ መያዛቸውን ተናግረዋል የተወሰኑ ንብረቶችን አግንተናኔ ወደ 392 የሚገመቱ ንብረቶችን በአንድ ክፍል ውስጥ ላይ ተቀምጠ ተገንተ አባሪ የሆኑ ወደ አራት የሆኑ ተጠርጣሪዎች ተይዘዋል አሁን የጥበቃ ሰራተኛ ለምንም ተያዥ መቅጠር ጉዳቱ የከፋ በመሆኑ ቀጣሪ ተቋማትም ሆኑ ግለሰቦች ይህንን ተገንዝበው ተገቢውን ጥንቃቄ ሊያደርጉ ይገባል ሲሉ መርማሪ ሳጅ መልካም አሰፋና የገድ አቶ ብሩክ ተጊበሉ በመልክታቸው አሳስበዋል አሁን ምንም አይነት ተያዥ የለውም በእምነት በሚለው ነገር ነው ዝም ብሎ የቀጠለው ና ከዚህ አይነት ነገር ቢቆጠቡ በእኛም ቸልተኝነት ሰውንም አላግባብ በማመን የተፈጠረ ድርጊት ነው ይሄ እንደኛ ሌሎችም ተጎጂ እንዳይሆኑ ጥንቃቄ አድርጉ